የሀዋሳ ዩኒቨርሲቲ ድልድይ መሰበር። ሀዋሳ ዩኒቨርሲቲ የ12ኛ ክፍል መልቀቂያ ፈተና ለመውሰድ የተሰባሰቡ ተማሪዎችን ተቀብሎ እያስተናገደ ይገኛል። በዋና የሀዋሳ ዩኒቨርሲቲ ግቢና በቴክኖሎጂ ተቋም መሀል አቋርጦ ወደ ጨፌ የሚወስድ መንገድ ግቢዎቹን ለሁለት ይለያቸዋል። በመሆኑም ሁለቱም ግቢዎች ከመንገዱ በላይ የሚያገናኝ የብረት ድልድይ ነበረው። ምክንያቱ ባልታወቀ ሁኔታ ተማሪዎች በሚንቀሳቀሱበት ወቅት ዛሬ ተደርምሷል። በምን ምክንያት ሊደረመስ እንደቻለና ተማሪዎች ላይ የደረሰ ጉዳት መጠን ምን ያህል እንደሆነ ከሚመለከተው አካል ትክክለኛ መረጃ ተጣርቶ ለሕዝብና ለቤተሰቦቻቸው ይፋ እስኪደረግ ድረስ መታገስና የተማሪዎችን ቤተሰቦች የሚረብሹ መረጃዎችን ከማጋራት መቆጠብ የሁሉም ዜጋ ግዴታ ነው። በሌላ ግቢ የሚገኙ ተፈታኝ ተማሪዎች እንዳይረበሹም ትልቅ ጥንቃቄ ማድረግ ይገባል። ድልድዩ ተሰርቶ አገልግሎት መስጠት የጀመረው በ2008 ዓመተ ምህረት አጋማሽ አካባቢ የነበረ ሲሆን ዓላማውም ከዋናው ግቢ ላይብራሪ አምሽተው ወይም ሌላ አገልግሎት አግኝተው የሚመለሱ ተማሪዎችንና መምህራኖችን መንገድ ሲያቋርጡ ደህንነታቸው የተጠበቀ ለማድረግ ያለመ ነበር። በተጨማሪም ድልድዩ መርገጫው ሙሉ በሙሉ ብረት ሲሆን ከጫፍና ጫፍ ያሉት ምሰሶዎች በጣም ጠንካራ ብረቶች ነበሩ። በአሁን ሰዓት ሙሉ ለሙሉ ተማሪው የተረጋጋ ሲሆን ግቢውም ወደ ቀድሞ መረጋጋቱ ሲመለስ በአሁን ሰዓት ከግቢ ውጪ የነበሩ ተማሪዎች ወደ ግቢ በመመለስ ነው።